ሰላም ሰላም ውድ የማሩፍ ቲቪ ተከታታዮች እንደምን አላችሁ? እኔ ፈጣሪ መስገን ደናኒ ማሩፍ ቲቪ በየሳምንቱ አዳዲስ አፕሊኬሽኖችን ከእናንተ ጋር ያስተዋውቃል። ዛሬ ደግሞ ለቴሌግራም ተጠቃሚዎች እንዴት ነው ፎቶአችንን ሳይቆረጥ ቴሌግራም ፕሮፋይል ፒክቸር ማድረግ የምንችለው የሚለውን ነገር አሳያችኋለሁ። ፕሮፋይል ፒክቸር ስታስቀምጡ ፎቶ እየቆረጠባችሁ ያስቸግራችሁ ካለ ዛሬ በማሩፍ ቲቪ መራተብ ይንቶልታል ማለት ነው። ማሩፍ ቲቪ በየሳምንቱ አዳዲስ አፕሊኬሽን በተለይም ፎቶ ነክ የሆኑ ነገሮች ላይ እንዴት ፎቶሾፕ መስራት የምንችለው አንድሮይድ ስልካችንን በመጠቀም የሚለውን ነገር ላይ ያተኩሮ በየሳምንቱ ቪዲዮ ይሰራ ከእናንተ ጋር ይደርሳል ማለት ነው። ለማሩፍ ቲቪ አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ። ከዚህ ፊት ደግሞ ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ ያላችሁ ካላችሁ ላይክ ኮመንታችሁን አስቀምጡልና አዳዲስ ሊሰራላችሁ የምትፈልጉ የፎቶሾፒንግ አይነቶች ካለ ኮመንት ላይ ጻፉልን እንሰርተን እንለቅላችኋለን ማለት ነው። ማሩፍ ቲቪ ተከታተሉ። እንግዲህ እንደነገርኳችሁ ወንድሞች ያው ነው ማሳያችሁ የፎቶ ፕሮፋይል አረጋዋለሁ። ፕሮፋይል በማረግበት ታይም ፎቶ ተቆርጦ ነው የሚገባው ማለት ነው። በነገራችን ላይ ቴሌግራም ፕሮፋይል ፒክቸራችን በመናስቀምጥበት ታይም ፎቶአችን ስኩዌር መሆን አለበት፣ ካለበለዚያ ፎቶአችን ይቆርጣል ማለት ነው። አሁን ይሄን ፎቶ እንዴት ሳይቆረጥ ማለትም ስኩዌር አድርገን እንዴት ፕሮፋይል ፒክቸራችን ላይ እናስቀምጣለን የሚለውን ነገር አሳያችኋለሁ ማለት ነው። መጀመሪያ ይሄን ፎቶ ፕሮፋይል ፒክቸር እናርገውና ይቆርጣል ወይስ አይቆርጥም የሚለውን ነገር እናያለን ማለት ነው። እሺ ወንድሞች፣ አሁን እንግዲህ የፕሮፋይል ፒክቸር ላስገባ ነው። አሁን የቅድሙ ፎቶ እንደሚታወቀው ፕሮፋይል ፒክቸራችን ለማስገባት ወደ ሴቲንግ እንሄዳለን ማለት ነው። ሴቲንጋችን እንዳገኘን ሴቲንጋችን እናከዋለን። በኋላ ካሜራ ምልክቷን ነክተን ወደ ጋላሪ ወስደናል። ወደ ጋላሪ በምንሄድበት ታይም የቅድሙ ፎቶ ለማግኘት ፎቶውን አግኝተነዋል ማለት ነው። ይህም ፎቶ ወደ ፕሮፋይል ፒክቸር እናስገባ ነው። እንደምትመለከቱት እንግዲህ ፎቶ ወደ ፕሮፋይል ፒክቸር ገብቷል። እንግዲህ ወንድሞች ይህን ፎቶ ፕሮፋይል በማድረግበት ታይም እንደዚህ ቆርጦ ነው ያስገባብኝ ማለት ነው። ማለትም ምክንያቱም ፎቶ ስኩዌር ስላልሆነ ማለት ነው። ድጋሚ አስገብቼ አሁን እንዴት እንደሚሆን አሳያችኋለሁ። ወደ ጋላሪ እንሄዳለን ማለት ነው። ቀጥታ ወደ ጋላሪ ሄድን በኋላ ፎቶችን የምናገኝበት ቦታ እንሄዳለን። ፎቶዬን አግኝቼዋለሁ። አሁን ይህን ፎቶ ፕሮፋይል በማስቀመጥበት ሰዓት ቆርጦ ነው የሚያስገባብኝ ማለት ነው። አሁን ላሳያችሁ። እንደምትመለከቱት የፎቶ ተቆርጦብኝ ገብቶብኛል። አሁን እንዴት ነው የፎቶ ሳይቆረጥ የሚገባው የሚለውን ነገር አሳያችኋለሁ። ተከታተሉኝ። እሺ እንግዲህ አሁን ፒክሳርት አፕሊኬሽን ያስፈልገናል። ከዚህ በፊት የኔን ቲዩቶሪያሎች ተከታትላችሁ ከሆነ ፒክሳርት አፕሊኬሽን ያስፈልገናል ይሄን ነገር ለመስራት ማለት ነው። ፒክሳርት አፕሊኬሽን ማለት ይሄ እንደምንመለከተው ይሄኛው ነው። አሁን ቀጥታ ወደ ፒክሳርት አፕሊኬሽን ገብተን ፎቶውን ወደ ፒክሳርት እናስገባዋለን። ከዛ በኋላ እንዴት ስኩዌር እንደምንሆን አብረን እናያለን ማለት ነው። እንዴት ስኩዌር እንደምናደርገው አብረን እናያለን ማለት ነው። ተከታተሉኝ። አሁን ፒክሳርት አፕሊኬሽናችን እነካለን። ፒክሳርት አፕሊኬሽን የሌላችሁ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጣችኋለሁ። ተከታተሉኝ። እንግዲህ ወንድሞቼ እንደምትመለከቱት አሁን ፎቶውን ወደ ፒክሳርት አስገብቻለሁ። ቀላል ነው። አሁን ፒክሳርት ከሚሰጠን ምርጫዎች መካከልም ስኩዌር የሚለው እንከዋለን። ስኩዌር የሚለው የቱ ጋር ይገኛል ለምትሉኝ፣ እንደምትመለከቱት እዚህ ጋር ስኩዌር ማድረጊያ ነው ማለት ነው። የፒክሳርት ውስጥ ፎቶችን ስኩዌር የምናደርግበት ነው ማለት ነው። ለምን ቴሌግራማችን ፕሮፋይል ፒክቸር ለማድረግ ስኩዌር ስለሚጠይቅ ይሄን እንከዋለን ማለት ነው። ፎቶአችን ስኩዌር የሚለውን በምንነካበት ታይም ከኋላ ባክግራውንዱን ነጭ አድርጎ ነው የሚያመጣልን። ያ በፈለጉ ነው መምረጥ እንችላለን ማለት ነው። ለምሳሌ ይሄኛውን ከለር መጠቀም እንችላለን፣ ጥቁር ማድረግ እንችላለን። የፈለግነውን ነው የምንጠቀመው ማለት ነው። እዚህ ጋር ባክግራውንድ ከፈለግን ራሳችን ማስገባት እንችላለን ማለት ነው። ቀይ ያው ለምሳሌ እኔ ውሃ ሰማያዊ ስለምወድ ይሄኛውን አስገባዋለሁ ማለት ነው። ይሄን አስገብቼ ሴቭ ብለዋለሁ። ሴቭ የምንለው ሴቭ የምንለው እዚች ጋር የራይት ምልክት አለችን። የራይት ምልክቷን በምነካበት ሳይት እንደዚህ ያመጣልናል ማለት ነው። እቺን የቀስት ምልክት ድጋሚ እነካታለን።
የካስተም ምልክት በመነካበት ታይም እንደዚህ ያመጣልናል ማለት ነው። ፒክሰልሽን ጋለሪ የሚለውን ነክተን ፎቶአችንን ወደ ጋለሪ እንስደዋለን ማለት ነው። ፎቶ ጋለሪ በመነካበት ሰዓት ቀጥታ ወደ ጋለሪያችን ሴቭ ያደርግልናል ማለት ነው። ኮኔክሽን ጋር ማለት ከዋይፋይ ጋር ኮኔክት ያለው ነው እንደዚህ ያለ ማለት ነው። ወደ ጋለሪ ሴቭ አርጉልኛል ማለት ነው። እንግዲህ ወንድሞች እንደምታዩት ፕሮፋይል ፒክቸራችን ተቆርጦ ገብቶ ነው፣ ቀደም እንዳሳየዋችሁ ተቆርጦ ገብቶ ነው ያለው። አሁን ኤዲት አድርገን የጨረስነው ፎቶ ወደ ፕሮፋይላችን አስገብተን እናየዋለን ማለት ነው። አሁን ኤዲት አድርገን የጨረስነው ፎቶ እንዴት አስገብተን ፎቶአችን ሳይቆረጥ እንደገባልን እናያለን ማለት ነው። ቀጥታ አሁን ፕሮፋይል ፒክቸራችንን እንቀይራለን። ወደ ሴቲንግ በመሄድ የካሜራ ምልክቱን እናካለን። ከጋለሪ ነው የምመርጠው ፎቶአችንን። እንግዲህ ፎልደር ፈጥሮ በራሱ ጊዜ ፎልደር ፈጥሮ እዚህ ጋር ፒክሳርት በሚል መጥቶልናል ማለት ነው። እናቆዋለን። በመነካበት ታይም በፒክሳርት ኤዲት የተደረጉ ፎቶዎችን ይደረደርልኛል። እዚህ ጋር እኔ አሁን ኤዲት አድርጌ የጨረስኩትን ፎቶ እናቆዋለሁ። በመነካበት ታይም አሁን ሴት ለዋለው ማለት ፕሮፋይል ፒክቸር ሴት ለዋለው ማለት ነው። እንግዲህ እንደምትመለከቱት ፕሮፋይል ፒክቸራችን ምንም ሳይቆረጥ ተቀይሯል ማለት ነው። አሁን ፕሮፋይል ፒክቸራችን ነክተ ነው እናያለን ማለት ነው። ሙሉ ፎቶ ሳይቆረጥ በእንደዚህ አይነት መልኩ ፕሮፋይል ፒክቸር ሆኖልናል። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። በተለይ ኮመንታችሁን እፈልጋለሁ። ሰብስክራይብ ማድረግ እንዳትረሱ። ባይ ባይ።